ሰርጎ የገባባቸው አካባቢዎች ሁሉ እሾህና ሳት ሁነውበት አሁን ላይ መውጫ መግቢያ ያጣው የህወሀት ኃይል በመከላከያ ሰራዊት በልዩ ኃይሉና ሚሊሻው እየተወሰደበት ባለው ጠንካራ እርምጃ የደረሰበት ሰብአዊና ቁሳዊ ኪሳራው ህልቆ መሳፍር ተሆኗል የሽብር ቡድኑ በሌሎች አካባቢዎች የደረሰበትን ሽንፈት በወሎ ግንባር ለማካካት ሲል ያለ የሌላ ኃይሉን በማሰለፍ በውጫላ በኩል ለቀናት የዘለቀ ውጊያን ቢያደርግም ከወገን ጦር ጠንካራ ገጥሞት ሳይሳካለት መቅረቱን የወሎ ግንባር የኮማንድ ፖስት አስተባባሪ ሌተናር ጄኔራል ሀሰን ኢብራሂም ተናግረዋል በደብረ ታቦር ግንባር የመጀመሪያውን ከባድ ሽንፈት ከደረሰበት በኋላ ጥላት በርከት ያሉ ሀይሎቹን ክፍለ ጦሮቹን ወደ ውጫሌ ግንባር በማዞር የደብረታቦር ታቦር ሽንፈታችንን በዚህ በደሴ ግንባር እናካክሳለን የሚል መፈክር በመያዝ የሰራዊቱን እያነሳሳ ተከታታይ ውጊያዎችን እያደረገ ነው የቆየው ዋናውን የውጫሌ ግንባር ለመስበር ተደጋጋሚ ውጊያዎች አድርጎ ባለመቻሉ ምክንያት ወደ ተሁለደሬ ቀበሌ ሀያ የሚባለው ገበሬ ማህበር አካባቢ የተወሰነ ሀይል በማስገባት ሰራዊታችን ከዋናው ግንባር ሀይል እንዲቀንስ ና የዋናውን ግንባር አሳስቶ በውጫሌ ግንባር በስቶ ለመግባት አቅዶ ነበረ በውጫሌ በኩል ያለው ግንባር እንዳሰበው አለገፋለት ያለው አሸባሪው ህወሀት አቅጣጫ ለማስቀየር አቅዶ በወረባቡ አካባቢዎች ሰርጎ በመግባት ሌላ የውጊያ ግንባርም ከፍቶ ነበር ከዚያም መከላከያ በዋናው የውጫሌ ግንባር ያለውን ውጊያ እንዲቀጥል ና የተወሰነ ሰራዊት ልዩ ሀይል ና የወረባቦ ሚሊሻ ከፖሊስ ኃይል ጋር ተቀናጅቶ በዚህ አካባቢ የገባውን እንዲፋለም በማድረግ ከፍተኛ ኪሳራ ደርሶበት ወደ ኋላ እንዲያፈገፍግ ተደርጓልም ብለዋል ከሌላ ግንባር የነበረውን ሀይል በሙሉ ሰብስቦ በከፍተኛ የሰው ሀይል ብዛት ሰብሮ ለማለፍ ነበረ ሙከራው ተደጋጋሚ የሚሰጣቸው የነበሩ መመሪያዎችም በየቀኑ ዛሬ ሀይቅን ያዙ በዚህ ሁለት ቀን ኮምቦልቻ መግባት አለብን ወዘተ ወዘተ የሚሉ መመሪያዎችን ነው ይሰጥ የነበረው በዚህ ግንባር የመጀመሪያዎቹ ሁለት ቀናት ላይ ያደረገው ከፍተኛ ማጥቃት ጊዜ በተመሳሳይ በጭፍራም እንዲሁ ተመሳሳይ ማጥቃት ለማድረግ ሞክሯል በዛ ያስገባቸው ከሁለት እስከ ሶስት ክፍለ ጦሮች በአንድ ጊዜ ተደምስሰውበት ወደ ኋላ ተመልሷል በቅርቡ የምታውቁት በደጋው አካባቢም እየደረሰበት ያለው ሽንፈት ከባድ ነው ሰራዊታችን በደጋው በኩል አድርጎ ወደ ወልዲያ አቅጣጫ ባደረገው ጉዞና በእዜት በር በሚባለው አካባቢ በጥላት ላይ የደረሰው ጉዳትም በአጠቃላይ የጥላት ሽንፈት በሁሉም አቅጣጫ በመሆኑ አሁን ጠቅልሎ ከዚህ አካባቢ ወደ ኋላ በመሸሽ ላይ ይገኛል እናም አሸባሪው የህወት ኃይል የወሎ ግንባርን ያስለቅቅልኛል ብሎ ያሰለፈው በርካታ ኃይል እንኳንስ ቦታዎችን ሊያስለቅቅ ይቅር ና ራሱንም እንዳይከላከል ሁኖ ስለመደምሰሱ ሌተናር ጄኔራል ሀሰን ኢብራሂም ገልጸዋል የገቡት ክፍለ ጦሮች በከፍተኛ ደረጃ ተዳክመዋል ለምሳሌ የመጀመሪያዎቹ ሶስት ቀናት ውጊያ ካደረገ በኋላ መቀጠል ስላልቻሉ የወድም በይቴ የሚባል ጀነራል ሀይለ የወድን በይቴ እዝ ሙሉ በሙሉ ስለተዳከመ እሱን አውጥቶ ወዲ አባተ ወይም ኮሮኔል ነው ወዲ አባተ በሚል ቅጽል ስም የሚታወቅ የወዲ አባተን ኮር በአዲስ እንደገና አራተኛው ቀን ላይ እሱን ቀይሮ እሱ ወደፊት ይገፋልኛል ብሎ ነው ያደረገው እሱም በዚሁ በመከላከሉ ውጊያ በከፍተኛ ደረጃ ተመቶ መቀጠል አልቻልኩም ያለበት ሁኔታ ነው የተፈጠረው እና በአጠቃላይ ኪሳራው በቁጥር መገመት ባይቻልም ከፍተኛ የሆነ ኪሳራ ተከናንቧል በህይወት የተረፈው ዘራፊውና ወራሪ የሽብር ኃይል ወደኋላ በመሸሽ ላይ ቢገኝም ተመልሰ ተዋጋና አለዋጋም በሚል ተቃርኖ በከባድ መሳሪያ የታገዘ የእርስ በርስ ውጊያ ውስጥ ገብቷል ሲሉም ሌተናር ጄኔራሉ አስታውቀዋል ወደኋላ ፈርሶ በሚመለሰው ወታደር መካከል ቁም አትቁም እርስ በርስ ግጭቶች አሉ ከዚህ በሚመለሱበት ወቅት ጊራን አካባቢ ዙ 23 ያሳተፈ ተኩስ ነው የእርስ በርስ ተኩስ የነበረው ገበሬዎች እየደወሉ በወቅቱ እንዳሳወቁን ተኩሱን እያየኑ ነው እየሰማኑ ነው ከገበሬዎች ጋር እና ከአካባቢ ታጣቂዎች ጋር መስሎን ነበር ኋላ የገለጹልን ግን ተመለስ አልመለስም የሚል የእርስ በርስ ግጭት ነው ይሄ ጉዳይ ተደጋጋሚ እየተከሰተ ነው ያለውና ከዚህ ከውስጣዊ ሁኔታው ጋር አያይዞ ጥላት ሊወስነው የሚችለው ነገር ራሱ ነው የሚወስነው ብዬ ነው ምገምተው በአሁኑ ወቅት የወገን ሀይል እየተጠናከረ መሄዱን ራሱ አሸባሪው ህወሀትም ያውቀዋል ያሉት የወሎ ግንባር የኮማንድ ፖስቱ አስተባባሪ ሌተናር ጄኔራል ሀሰን ኢብራሂም የሽብር ኃይሉ የመጨረሻ ሽንፈቱን እስኪከናነብና ና የሀገር ስጋት እስከማይሆን ድረስ እርምጃው ይቀጥላል ብለዋል ለኢቲቪ ይመራደም ከወሎ ግንባር